UNHCR እንዳስታወቀው በአጠቃላይ ጦርነቱ ባሰደደው ሰው ብዛትና ፍጥነት በ21ኛው ክፍለ ዘመን ከታዩት የስደተኞች ቀውሶች ትልቁ እስከመባል ደርሷል። UNHCR እንደሚለው ከዛሬ አንድ ወር ከስድስት ቀን አንስቶ እስካሁን በቀጠለው የዩክሬኑ ጦርነት ከዩክሬን ሸሽተው የወጡት ሰዎች ቁጥር ወደ 4 ሚሊዮን ተጠግቷል። ከመካከላቸው 90% ሴቶችና ህጻናት ናቸው። በድርጅቱ ግምት በሀገር ውስጥ የተፈናቀሉትን ዜጎች ጨምሮ ከ10 ሚሊዮን የሚበልጥ ህዝብ በጦርነቱ መኖሪያውን ትቶ ሸሽቷል። አብዛኛዎቹ ስደተኞች በቀጥታ ወደ ጎረቤት ሀገራት ነው የሸሹት። ብዙዎቹ ወደ ፖላንድ፣ ሮማኒያ፣ ሞልዶቫ፣ ሃንጋሪ፣ ስሎቫኪያ እንዲሁም ሩሲያ ነው የተሰደዱት። ሩሲያ ዩክሬንን መውጋት ከጀመረችበት ጊዜ አንስቶ ወደ ፖላንድ የተሻገሩት ሰዎች ቁጥር ከ2.2 ሚሊዮን ይበልጣል። ሮማኒያ የሄዱት ደግሞ ከግማሽ ሚሊዮን በላይ ናቸው። ሃንጋሪ 350 ሺህ የሚጠጉ፣ ስሎቫኪያ ከ270 ሺህ በላይ፣ ወደ ሩሲያ ደግሞ 300 ሺህ የሚሆኑ ዩክሬናውያን ገብተዋል። ከሌሎቹ ሀገራት ጋር ሲነጻጸር አነስተኛ የህዝብ ቁጥር ያላት ቼክ ሪፐብሊክ ውስጥም 300 ሺህ የሚሆኑ የዩክሬን ስደተኞች አሉ። የአውሮፓ ህብረት አባል ሀገራት ማስተናገድ ከሚችሉት ስደተኛ በላይ ካስገቡ ሀገራት ስደተኞችን እየወሰዱ ነው። ከመካከላቸው ጀርመን፣ ሞልዶቫ ከሚገኙ የዩክሬን ስደተኞች 2500ን በቀጥታ ለመውሰድ ከተስማሙት የአውሮፓ ህብረት አባል ሀገራት አንዷ ናት። ከ130 የሚበልጡትን ባለፈው ሳምንት ተቀብላለች። በቀድሞዋ የሶቪየት ህብረት ግዛት ሞልዶቫ ከዩክሬኑ ጦርነት የሸሹ ከ370 ሺህ በላይ ሰዎች ይገኛሉ። ከነዚህም የተወሰኑትን ለመከፋፈል የተለያዩ የአውሮፓ ሀገራት መስማማታቸውን የጀርመን ውጭ ጉዳይ ሚኒስትር አነሌና በርቦክ ተናግረዋል። በዚህ የድጋፍ ጥረት ለሞልዶቫ በጣም አስፈላጊው እርምጃ ወደ ተለያዩ የአውሮፓ ሀገራት የአየር ድልድይ መፍጠር ነው። እናም ጀርመን በዚህ መሰረት ከዩክሬን ሸሽተው ሞልዶቫ የገቡ ሰዎችን ከሞልዶቫ በቀጥታ በአይሮፕላን በማስገባት የመጀመሪያውን እርምጃ ወስዳለች። ሌሎች ሀገራትም ይህን ጥረት ተቀላቅለዋል። በዚህም ደስተኛ ነን። በመላው አውሮፓ 14,000 ስደተኞችን ለመውሰድ ስምምነት ላይ ተደርሷል። እስካሁን ከ270 ሺህ በላይ ዩክሬናውያን ጀርመን ገብተዋል። ፈረንሳይ የደረሱት ደግሞ 30 ሺህ ይሆናሉ። የአውሮፓ ህብረት አባል ሀገራት ከእስከዛሬው ልምዳቸው በተለየ ለዩክሬን ስደተኞች ፈጥነው እየደረሱ ነው። ከሳምንታት አንስተው ድንበራቸውን ለዩክሬን ስደተኞች ክፍት በማድረግ እየተቀበሏቸው ነው። ህብረቱ ጊዜያዊ የመኖሪያ ፈቃድ የካቲት 25 2014 ዓ.ም ለዩክሬን ስደተኞች ፈቅዷል። በዚሁ መሰረት የዩክሬን ስደተኞች በአውሮፓ ህብረት አባል ሀገራት ጊዜያዊ ከለላ እንዲሰጣቸው በ27ቱ የህብረቱ አባል ሀገራት መኖር፣ መስራት፣ መማርና ልዩ ልዩ ማህበራዊ ጥቅማ ጥቅሞችን ማግኘት እንዲችሉም ፈቅዷል። ቢያንስ ለአንድ ዓመት የሚሆን የመኖሪያ ፈቃድ እንዲሰጥ፣ ለተጨማሪ 2 ዓመትም ሊራዘም የሚችል ነው። ሁለተኛ ደግሞ በዛው ልክ ሁሉ ሀገር ለዜጎቹ የሚሰጠውን የስራ ፈቃድ፣ የትምህርት እና የሶሻል ቤኔፊት የማህበራዊ ጥቅም ሁሉ እንዲከበርላቸው እንዲደረግ የሚል ሀሳብ ነው የተሰጠው። ይሄ እንግዲህ የሚመጡትን ስደተኞችን በሚመለከት ነው፣ ኦልሬዲ የገቡትን በሚመለከት ነው። ከዛ ውጪ እዛው ውስጥ ላሉና ደግሞ በአይነትም የአውሮፓ ህብረት 500 ሚሊዮን ዩሮ ባለፈው እንደተገለጸው ተፈቅዶ ለሚመጡ ስደተኞች የቁሳቁስ እርዳታ፣ የድንኳን፣ የመድኃኒት፣ የትራንስፖርት የመሳሰሉትን ወደ 500 ሚሊዮን ዩሮ አገር ውስጥም ላሉት በአብዛኛው ግን ደግሞ ከዩክሬን ተፈናቅለው ወደ ሌሎች ሀገሮች የሚሄዱት ተጨማሪ እርዳታ ለመስጠት ወስነዋል። በዚያው ልክ በየጊዜው እየተደረጉ ያሉትን እርዳታዎች ለመገምገምና ለማሳደግም ጭምር በየጊዜው ይሰበስባሉ። እንግዲህ የብራሰልሱ ዘጋቢያችን ገበያው ንጉሴ የዘረዘረልን የአውሮፓ ህብረት የዩክሬን ስደተኞችን ለመርዳት የወሰደው እርምጃና ያሳየው ትጋት አድናቆት አስችሮታል። ይሁንና ህብረቱ ዩክሬናውያን ስደተኞችን በተቀበለበት መንገድ ከዩክሬን በጦርነቱ ምክንያት የተሰደዱ የሌሎች ሀገራት ዜጎችን አለማስተናገዱ እያስተቸው ነው ገበያው።
ዩክሬን ውስጥ የሚገኙ የዩክሬናውያን ያልሆኑ የውጭ ሀገር ሰዎች እንደዚሁ ከዩክሬናውያኖቹ ጋር ተሰደው ወደ አውሮፓ ለመግባት ሲሞክሩ የተለየ ሁኔታ እንዳጋጠማቸው ተገልጿል። ለመግባት ለዩክሬናውያኖቹ ክፍት እንደሆነ ሁሉ የአውሮፓውያኑ ድንበር ለሌሎቹ ለምሳሌ ለአፍሪካም ለኤዥያም ሰዎች እንደዚሁ ሲገቡ የተለየ ቁጥጥር ይደረግ እንደነበርና እንደተደረገ በሰፊው ተወስቷል። ሆኖም ግን እነዚህ ሀገሮች ለምሳሌ ፖላንድ፣ ሃንጋሪ፣ ሩማኒያ እነዚህ ሀገሮች እንደሌሎቹ ሀገሮች እንዲ የፈቃድን ሳይሆን የሚሰጣቸው አሁንም የመቆያ ለምሳሌ ፖላንድ ለ15 ቀን የሬዚደንስ ፐርሚት ዩክሬናውያን ላልሆኑ፣ ሃንጋሪ የ90 ሩማኒያ የ30 ቀናት። ከዛ በኋላ አሳይለም መጠየቅ ስደተኝነት መጠየቅ ይችላሉ። ካልሆነ ግን ወደ ሀገራቸው እንዲሄዱ ይገደዳሉ። እና በዚህ መልኩ ትንሽ ለዩክሬናውያኖቹ የተሰጠው እንክብካቤና አቀባበል ለሌሎችም ከዩክሬን በጦርነቱ ምክንያት ተፈናቅለው ለመጡት አውሮፓውያኖቹ እኩል እንክብካቤ አቀባበል አላደረጉም የሚል ወቀሳ አለ። ይሄ ራሱ አንዱ የተከሰተ ችግር ነው። የህብረቱ አባል ሀገራት የሀገር ውስጥ ጉዳይ ሚኒስትሮች ትናንት ብራስልስ ውስጥ ባካሄዱት ልዩ ስብሰባ የዩክሬን ስደተኞች አቀባበል እንደ ከዚህ ቀደሙ በአባል ሀገራት ላይ በግዴታ የሚጫን ሳይሆን በበጎ ፈቃደኝነት ላይ የተመሰረተ ሆኖ እንዲቀጥል ተስማምተዋል። ሚኒስትሮቹ ስለ ዩክሬን ስደተኞች መረጃ በሚለዋወጡባቸው መንገዶች ላይም ተወያይተዋል። ፖላንድ፣ ቼክ ሪፐብሊክ እና ሊቱዌኒያ የገንዘብ እርዳታ ጠይቀዋል። ሌሎች የህብረቱ አባል ሀገራት ደግሞ የዩክሬን ስደተኞች ምዝገባ በስርዓት እንዲካሄድ ይፈልጋሉ። እነርሱ እንደሚሉት መኖሪያና ትምህርት ቤቶችን አስቀድሞ ለማዘጋጀት እንዲሁም ለሌሎች ከደህንነት ጋር ለተያያዙ ጉዳዮች ጥብቅ ምዝገባ አስፈላጊ ነው። የዩክሬን ስደተኞች በብዛት ወደ አውሮፓ ህብረት አባል ሀገራት በመግባት ላይ ባሉበት በአሁኑ ወቅት ህብረቱ ሌላ ስጋት አለው። የህብረቱ የውስጥ ጉዳዮች ኮሚሽን ኮሚሽነር ኢልቫ ጆአንሰን ህብረቱ ድንበሩን ክፍት የማድረጉን አጋጣሚ ህገወጥ የሰዎች አሻጋሪዎች ለሌላ ዓላማ ሊጠቀሙበት ይችላሉ የሚል ስጋት እንዳለ አስረድተዋል። ህዝብ በብዛት ሲሰደድ ተጋላጭ የሆኑትን ሴቶችና ህጻናትን የህገ ወጥ የሰዎች አሸጋጋሪዎች ሰለባ ለማድረግ ይህንን ሁኔታ እንደ ጥሩ አጋጣሚ የሚጠቀሙበት ሰዎች አሉ። ለዚህም ነው እንደ አውሮፓ ህብረት ኮሚሽን ህገ ወጥ የሰዎች አዘዋዋሪዎችን የሚከታተል መረቦችን አስተባባሪዎች ነክተው እንዲጠብቁ ያደረግ ነው። የየአካባቢውና ብሔራዊ ፖሊሶች በአሁኑ ጊዜ በዚህ ጉዳይ ላይ በትክክል እየሰሩ ነው። Working on this right now. የአውሮፓ ህብረት ከዚህ ቀደም በሌሎች ሀገራት በተካሄዱ ጦርነቶች ምክንያት ተሰደው አውሮፓ ለመጡ ለሌሎች ሀገራት ዜጎች እንደ ዩክሬኖቹ አለመፍጠናቸው በአድሏዊነት እያስወቀሳቸው ነው። በትክክል ለዩክሬናውያኖች ስደተኞች የተሰጠው ሰብአዊ እንክብካቤ በጣም ጥሩ ነው። ሆኖም ግን ከዚህ ቀደም ለምሳሌ በገፍ የመጡ የአረብ የመካከለኛው ምስራቅ ስደተኞች ነበሩ። የኢቭን የዩጎዝላቪያ ስደተኞች ነበሩ። የዩጎዝላቪያ ስደተኞች በዩጎዝላቪያ ጦርነት ጊዜ እንደዚሁም ያለ ቪዛ ጊዜያዊ የመኖሪያ ፈቃድ እንዲሰጣቸው የሚል ስምምነት ተደርሰው ቢሆንም ግን ተግባራዊ አልነበረም በብዙዎቹ ሀገሮች። ምክንያቱም ሰዎቹን በሙሉ ልብ ለመቀበል አባል ሀገሮች ስለሆኑ ተግባራዊ የሚያደርጉት ተግባራዊ ሳይሆን ግን በወረቀት ላይ የነበረ የጊዜያዊ የመኖሪያ ፈቃድ ሂደት ነው የነበረው። አሁን ግን በትክክል ሁሉም ሀገሮች ስደተኛ በጣም ማስገባት የማይፈልጉ እንደ ፖላንድ፣ ሃንጋሪ የመሳሰሉ ሀገሮች ሁሉም በራቸውን ከፍተው በሚገባ ሁሉንም የማስተናገድ ፈቃደኝነት ነው ያለ። ይሄ እንግዲህ እንዴት ሆነ የሚል ጥያቄ ሲነሳ እነዚህ የእኛ አንድ አካል ናቸው፣ ሌሎቹ ግን እኛና እነሱ አይነት ግንኙነት ነው ያለንና የማጣራት የመፍራትም ሁኔታ ይኖራል። ይሄኛውን ግን የእኛ